ሰላም ጤና ስጥልኝ ውድ ተመልካቾቼ እንዴት ናችሁ? ሰላም ናችሁ ወይ? እኔ በጣም ደህና ነኝ እግዚአብሔር ይመስገን። ዛሬ ይዤላችሁ የቀረብኩት ቆንጆ ሆነ ሁለት ቁርስ በልተን የማይሰለቸን ለሰውነታችን የሚስማማ ሰውነታችንን የማወፍረን ቆንጆ ሆነ ቁርስ ይዤላችሁ ቀርቤያለሁ። እስከ መጨረሻው ተከታተሉኝ። ወደ ስራችን እንግባ። አዲስ ከሆናችሁ ደግሞ ሰብስክራይብ በማድረግ የደውላ ምልክት በመጫን የረዲት ቤተሰብ መሆን ትችላላችሁ ማለት ነው። ወደ ስራችን እንግባ። ኦኬ፣ በጣም ቀለል ያለ ቁርስ ነው የምንሰራው። ለጤናችን የሚስማማን የምጠቀመው ፒናት፣ ኤኒ ፒናት መጠቀም ትችላላችሁ። ኦኬ፣ ምን አረጋለሁ? ዳቦዬን ዳቦአችንን መጀመሪያ ቶስት እናረጋለን። ቶስት ሁሌ ዳቦ ስንጠቀም ቶስት ብናረግ ይመረጣል። እኔ ነጩን ዳቦ አልጠቀምም፣ ብራውን ዳቦ ነው የምጠቀመው። ፒናቴን በደንብ ቀባዋለሁ። በደንብ አልጋችሁ ፒናት ፕሮቲን አለው፣ ለሰውነታችን በጣም በጣም ጠቃሚ ነው። ደግሞ ስንበላ ራሱ ፒናት ብዙም አይርበንም ጠዋት ጠዋት። ፒናቴን ከቀባ በኋላ አንድ ባናና አለኝ እዚህ ጋር፣ አንድ ባናና አለኝ እዚህ ጋር። ይሄ ደሞስ በቃ የኔ ፌቨራይት ይሄ እንትን ነው፣ ቁርሴን በጣም የምወደው ብሬክፋስት ነው። ስላይስ እናደርጋለን። ሺድ ጨምራለሁ። ከላይ ቻያ ሲድ በደንብ አድርገን እናደርጋለን። ሲናመን እጠቀማለሁ። ሲናመን፣ ቀረፋ። ይኸው ቆንጆ ቁርስ፣ ጤናማ ቁርስ እንደዚህ ደረሰ ማለት ነው። አሁን ደግሞ የምሰራላችሁ ኦትሜል ነው። እዚህ ጋር አንድ ካፕ ውሃ አለኝ። ሚልክ እየጨመርኩበት ነው። የሚበቃኝን ሚልክ ጨምራለሁ። እናንተ አልመንድ ሚልክ፣ ኦትሜል ሚልክ ወይ ኮኮናት ሚልክ መጠቀም ትችላላችሁ፣ ወተት ማትወዱ ከሆነ። ከዛ በኋላ እንዲፈላልኝ አደርጋለሁ። ሀና ሚልክ ይፈልተዋል። የሚበቃን ያህል እንደ ቤተሰባችን፣ እኔ አሁን ለራሴ ብቻ ስለሆነ አንድ ሁለተኛ ካፕ ጨምራለሁ። አንድ ሁለተኛ ካፕ የተጠቀምኩት ኦትሜል ኩዊክ ኦትሜል ነው። ኦልድ ፋሽንን መጠቀም ትችላላችሁ። ኦትሜል ይበቃዋል። ኩዊክ ኦትሜል ስለሆነ በጣም ይበስልባችኋል። ቶሎ እንትን ብትሉት ጥሩ ነው። ኦኬ፣ እዚህ ጋር ቦል አለኝ። ወደ ሳህኔ ጨምራለሁ ኦትሜሌን። እናንተ እንደሚበቃችሁ ማብሰል ትችላላችሁ። እኔ በጣም ሙክክ ሲል ስለማልወድ፣ ይሄ ደግሞ ቶሎ ስለሚበስል በጣም እሳት ላይ ባታቆዩት ይመረጣል። እንትኑ ግን ኦልድ ፋሽኑ ከሆነ ትልልቅ ስለሆነ እስከሚበስል መጠበቅ ትችላላችሁ። እዛን አሁን ምንድን ነው የማደርገው? ፒናት እጠቀማለሁ። ፒናት ቤስት ነው በጣም በቃ። ፒናት በእንትን ፒናት በኦትሜል ይገርማችኋል። በጣም በጣም ከምወዳቸው ምግቦች ፒናት በብሬድ ተቀብቶ በባናና አሁን እንዳሳየኋችሁ። እንደገና ደግሞ ፒናት ደግሞ በጣም ውስጥ በውስጡ ብዙ ነገር ስላለው ለሰውነታችን በጣም ይጠቅማል። ከዛን ሩሃኒን የምጠቀመው ማር እጠቀማለሁ። ማር ነው የምጠቀመው፣ ስኳር ምንም አልጨምርም። ለጤናችን እንዲስማማል ማር ብንጠቀም ይመረጣል። ማር ከሌላችሁ ደግሞ ማብሲራ፣ እሱን መጠቀም ትችላላችሁ። ስዊትነር እንደሚበቃችሁ ያህል ስዊትነር መጨመር ትችላላችሁ። ከዛን ቻያ ሲድ እጠቀማለሁ። ይሄ በጣም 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 በቃ ኦሜጋ 3 ፋይበር አለው፣ ፕሮቲን አለው። በጣም ለሰውነታችን በጣም ጠቃሚ የሆነ ምግብ ነው። ሁሌ ብትጠቀሙት ደስ ይለኛል። በማንኛውም ነገር ላይ ቻያ ሲድ እጠቀማለሁ። ኦኬ፣ ባናና አለኝ እዚህ ጋር
ባናና ማትፈልጉ ደግሞ አፕል መጨመር ይችላልላችሁ ስትሮበሪ እኔ ግን በጣም ከመወደው ኦትሜል በባናና ሲበላል በጣም ደስ ይለኝ በባናና ነው በጣም መወደው ባናናችንን የሚበቃን ያህል ከፈለጋችሁ እናንተ ከላይ ፒናት መጨመር ይቻላል እንደገና ደግሞ ብዙ አይነት ፍሌቨሮችን መጨመር ይችላልላችሁ እዛም ዚጋ ፒቻለኝ ፍረሹ ስለሌለኝ ለዛሬ እንትኑን እንጠቀመው ፍሮዝኑን እንጠቀመው ፍሮዝን ሜልት ዳርጌ ለ30 ሰከንድ ኦቨን ውስጥ ሜልት ዳርጌ ነው ከዛ ምንድነው የመጨረሻ ማድርገው ሲናመን ማትፈልጉ ሰዎች አለ መጨመር ይችላልላችሁ ለቴስቱ ግን ቆንጆ ሆነ ይሰጣችኋል ቴስቱን ቆንጆ ነው የሚያረጋው ሲናመን በባናና በጣም ነው የምወደው ቴስቱን ቻሽዳችን ሽፈተን እናረጋለን ስለ እንደዚህ ቆንጆ ብሬክፋስት ሰራን ማለት ነው ብሬክፋስታችን ሬዲ ነው ስቲል ለቅመሰውና ደግሞ በጣም ነው የምትወዱት በጣም አሪፍ የሆነ ምግብ ነው በጣም አሪፍ ነው እነቴን ነው ምላችሁ እኔ ይሄንን ቁርስ ስበላ እስከ አንዳንዴ ለትወኝ ከ10 ሰዓት በኋላ ራሱ ከበላው 10 ሰዓት ላይ ቁርስ ከበላው ምሳ ለትወኝ ነው የምበላው ሆዳችሁን ይዘላችኋል አይርባችሁም በጣም አሪፍ የሆነ ነገር ነው ሰርታችሁ ሞክሩት በጣም ተወዱታላችሁ ብሬድ የሚያው ዚጋ እንደዚህ ቀለል ያለ ነገር ይሄን በተለይ ምንድነው ያንቺ ፌቨራይት ብትሉኝ በጣም የኔ ፌቨራይት በቃ ቁርስ እነዚህ ናቸው በጣም በልጅ በበላ ሁሌ የማይሰለቸኝ ቢኖር ይሄን ነው በተለይ ይሄ በጣም ነው የምትወዱት so delicious በጣም ደስ የሚል ቴስት ነው ያለው በጣም ጤናማ ነው ሰውነታችሁ እንዳይወፍር እንዳይጨምርባችሁ ከፈለጋችሁ ዳቦ ስትጠቀሙ ቆንጆ ዳቦ ፈልጋችሁ ነጭ ዳቦ አትጠቀሙ የዛሬ ስራችን እንግዲህ ይሄን ይመስላል ከወደዳችሁት ላይክ ማድረጋችሁን እንዳትረሱ በሌላ በአዲስ ነገር እስከምንገናኝ እንግዲህ ደህና ሁኑ ደህና ሰንብቱ